አርዕስተ ዜና። የትግራይ መከላከያ ኃይል ዛሬ በዘላምባሳና ባላማጣ ግንባሮች ተደጋጋሚ ወረራ ሙከራ ሲያደርግ የዋለው የፋሽስቱ ቅጥረኛ ሰራዊት ሙሉ በሙሉ ተደመሰሰ። በፋሽስቱ ቅጥረኛ ሰራዊት ከፍተኛ ኪሳራ መከናነቡ በሰሜን ምዕራብና በራማ ግንባር የተማረኩ ሰራዊት አባላት ገለጹ። ቀሮ ፋሽስቱ የአብይ ቡድን በህዝቦች ላይ የፈጸመ ያለው ስቃይና መከራ ለማስቆም የመጨረሻ የትግል ምዕራፍ ለማድረግ ወሰነ። ተራስተልን የሰዓት ዜና ወጃችን ቀጥሏል። ሰለሞን ንጉስ ነኝ። አብራችሁን ቆዩ። በቅድሚያ የትግራይ መከላከያ ኃይል ዛሬ በዘላምባሳና ባላማጣ ግንባሮች ተደጋጋሚ የወረራ ሙከራ ሲያደርግ የዋለው የፋሽስቱ ቅጥረኛ ሰራዊት ሙሉ በሙሉ መደምሰሱን የትግራይ መከላከያ ቃል አቀባይ ገለጹ። በባህር ዳር አየር ማረፊያ ወታደራዊ ተርሚናል የትጥቅ ማከማቻ መጋዘን ላይ የተሳካ የሚሳኤል ጥቃት ፈጽሟል። አክሊሉ ደባልቀው። የትግራይ መከላከያ ሰራዊት ቃል አቀባይ ታጋይ ገብረ ገብረ ጻድቃን የትላንትና የዛሬ ውሎን አስመልክቶ ጋዜጣው መግለጫ ሰጥቷል። ታጋይ ገብረ ገብረ ጻድቃን እንዳሉት በመጣበት ግንባር ሁሉ ተከታታይ ሽንፈትና ኪሳራ እየደረሰበት ያለው የወራሪው አብይና ኢሳያስ ኃይል ከትላንት ጀምሮ በተለይም በዛላምበሳና አላማጣ ግንባሮች 5 እና 6 ጊዜ ተከታታይ ጥቃቶችን ቢሞክርም በሁሉም ግንባሮች አሳፋሪ ሽንፈት ገጥሞታል። በሁለቱም ግንባሮች በዛላምበሳና በመኮኒ ግንባር በራያ ግንባር ከፍተኛ ትንቅንቅ ሲካሄድ ነው የዋለው። 5-6 ጊዜ ተደጋጋሚ የማጥቃት ሙከራዎች አካሂዷል። በሁለቱም ግንባሮች ጠላት ከፍተኛ ኪሳራ ነው የደረሰበት። በሁለቱም ግንባሮች ነው ዛሬ አይሎ የዋለው። በዛላምበሳ ግንባርና በራያ ግንባር በሁለቱም አካባቢዎች ግን ወገን በሚደቅ ጀግንነት እየገረፋቸው ይገኛል። ጠላት ሽንፈቱን ለመደበቅ የተለያዩ ውሸቶች ሊዋሽ ይችላል። የተለያዩ ማጭበርበሪያ ማደናገሪያ ነገሮች ሊናገር ይችላል። መሬት ላይ ያለው ነገር ግን የትግራይ የመከላከል ኃይሉ ጽናቱ በሚገርም መንገድ አሁንም በመግለጽ ላይ እንደሚገኝ ልናቅ ይገባናል። የጠላትን ኃይል ለማዳከም በተደረገው የሚሳኤል ጥቃትም ጥንቃቄ በተሞላበት አኳኋን ባህር ዳር አየር መንገድ ላይ የነበረውን የጠላት ኢላማ መመታቱን ገልጸዋል። የትግራይ የመከላከል ኃይል የወሰደው እርምጃ ባህር ዳር ኤርፖርትን የማጥቃት በሚሳኤል የመምታት ስራ ነው። ሚሳኤሉ በሚገባ ታርጌቱ መጥቷል። ኤርፖርቱ በሚገባ ተመቷል። ኢላማው በሚገባ መጥቷል። እዛ የነበረው መጋዘንም ተመቷል። ለህዝቡ ካለን ክብርና ጥንቃቄ ሲባል ሰላማዊ ሰው እንዳይጎዳ ከፍተኛ ጥንቃቄ ተደርጎ ነው የሚሳኤል ድብደባ እየተካሄደ ያለው። እነዚህ ወራሪዎች፣ እነዚህ ተስፋፊዎች አሁንም አላረፍ ካሉ ድብደባው ግን ይቀጥላል። ድብደባው ሲቀጥል ግን በከፍተኛ ጥንቃቄ፣ በከፍተኛ ትኩረት ሰላማዊ ሰው እንዳይጎዳ ምንጊዜም የትግራይ መከላከያ ኃይልና ምንጊዜም ጥንቃቄ በማድረግ ላይ እንደሚገኝ ግን ሊታወቅ ይገባል። ጠላት በሁሉም ግንባሮች በከፈተው ጥቃት ከፍተኛ ኪሳራ መከናነቡን የገለጹት ቃል አቀባዩ በማያምኑበት ዓላማ የተሰለፉት የጠላት ኃይሎች ከኋላ በጥይት እየተመቱ በገቡበት የወረራ ጦርነት እንደ ቅጠል እየረገፉ ነው ብለዋል። በተለይ የራያው ግንባር በራያ ሜዳና በራያ ሸንተረር ያለው ሬሳ በጣም የሚያሳዝን ነው። ቀባሪ ያጣ ሬሳ በጣም ብዙ ነው። በየማሽላውና በየእህል በተዘራበትና በየተራራው ከፍተኛ ሬሳ አሁንም ቀባሪ እንዳላገኘ ተጨባጭ ሀቁ ያሳያል። ይሁን እንጂ ጠላቶች ብዙ ሬሳ ተረማምዶ እንዲሄድ ሬሳ በሬሳ ተረማምዶ እንዲሄድ ከኋላ እየገፉ ከኋላ እየመቱ በጥይትም ጭምር እንዲገባ እያዘዙት ነው። ይሁን እንጂ ሰራዊቱ የትግራይ የመከላከል ኃይሉ ባሳየው ጽናትና ጀግንነት ወደፊት መቀጠል አልቻለም። የጠላትን ኃይል በሁሉም ግንባሮች
ከፍተኛ ኪሳራ ባጋጠመ ቁጥር በከባድ መሳሪያ ሰላማዊ ሰዎችን የማጥቃት ፋሽስታዊ ተግባርም አሁንም እንደቀጠለበት ነው ብለዋል ቃላቅባዩ። ጣላት ሽንፈቱ ለመደበቅና ሽንፈቱ ለማካካስ ሁሌ እንደሚያደርገው ፋሽስቶች ባሪ ነው ወደፊት መግፋት ያቅታቸው ሰራዊታቸው እንደቀጠል ሲረግፍ በከባድ መሳሪያዎች ሰላማዊ ሰዎች ላይ ከፍተኛ ድብደባ ያካሄዱ ናቸው። ሽሬ እንዳየነው ምንም በማያውቁ ሰላማዊ ሰዎች ላይ የመድፍ ድብደባ በማካሄድ ወገኖቻችን ላይ ጉዳት ያደረሱ ናቸው። እንዲህ በቴሌቪዥን ታይቷል። ምንም በማያውቁ ሰዎችም በመኪና ይሄዱ ያሉ የሩምታ ተኩስ በመተኮስም በደንዳባጉና አቅጣጫ ብዙ ሰዎች ገድለዋል። ቁስለኛውም ሲናገር ነበር ቁም ያለውም የለም። 20 የሚሆኑ ወታደሮች 20 በ20ዎቹ ነው ወደ መኪናው የተኮሱ። ሁሌ ጣላቶች ፋይሶች ሲሸነፉ የሚያደርጉት ነው የሽንፈታቸው ምልክት ነው። በተለያዩ ግንባሮችም ሽንፈታቸው አላስችል ሲላቸው እንደ ስልት ይዘውት ያሉ የህዝብ ንብረት የመውረር ስራ ነው። ቃላቀባዩ በመጨረሻም በጣላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልና ትግራይ የወራሪው ኃይል መቀበሪያ እንደምትሆን ገልጸዋል። እነዚህ ወራሪዎች ትግራይን ማንበርከክ አይችሉም። ወደ ትግራይ የገባ ወራሪ ኃይል ይኖር ይሆናል እንጂ ከትግራይ መውጣት አይችልም። ተደጋጋሚ ያሳየነው የጀግነታችን የጸናታችን ያልበገር ባይነታችን መገለጫ ስለሆነ አሁንም ይህ ተጠናክሮ ይቀጥላል። ህዝቡ በየአቅጣጫው ያደረገው ያለ ድጋፍ ተጠናክሮ መቀጠል አለበት። ወጣቱም ሰራዊቱ ለማጠናከር ግንባር ላይ በመሰለፍ በየአለበት ደጀን ላይ ሆኖም ያደረገው ያለ ድጋፍ ህዝባዊ ጦርነት ነውና ትግራይ የጣላቶቻችን መቀበሪያ ናት ረመጥ ናት ማንንም እንደፈለገ የሚረማመድባት አይደለችም መቃብራቸው ትሆናለች። ወራሪዎች ይህ በተጠናከረ መንገድ በከፍተኛ ጀግንነት ይፈጸማል። ይህ እንደሚፈጸም ደግሞ ጥርጥር የለንም። እንደተለመደው ጣላቶቻችን ይገቡ ይሆናል እንጂ ከትግራይ ወጡን መቀበሪያቸው ትሆናለች። ድል የትግራይ ህዝብ ነው እናሸንፋለን። በተያዘ በፋሽቱ ቅጥረኛ ሰራዊት ከፍተኛ ኪሳራ መከናነቡ በሰሜን ምዕራብና በራማ ግንባር የተማረኩ ሰራዊት አባላት ገለጹ። ምርኮኞቹ እንደገለጹት የኢትዮጵያ ፌዴሬሽን አካል በሆነችው የትግራይ ክልል ከሀገሪቱ ጠላት ከሆነው ኃይል ጋር በመተባበር ጦርነት በክፈት ፍጹም የሀገር ክደት እንደሆነም ገልጸዋል። የሀገሪቱ መከላከያ ሰራዊት የአንድ የፖለቲካ ቡድን መሳሪያ ከመሆን ተላቆ ሀገሪቱ ከገባችበት ቀውስ እንዲታደጋትም ጥሪ አቅርቧል። ዛይት ተስፋይ ተመልክተዋለች። በትግራይ ህዝብ ላይ ዘር የማጽዳት ወንጀል እየፈጸሙ ያሉት ፋሽስቶቹ አብይ አህመድና ኢሳያስ አፈወርቂ የለኮስ ጦርነት መልሶ ራሳቸው እየለበለባቸው መሆኑን ይታወቃል። የትግራይ መከላከያ ሰራዊት በተለያዩ ግንባሮች የጠላትን ሚዛን በማዛባት አመርቂ ድል እየተጎናጸፈም ይገኛል። በተለይም በትግራይ ሰሜን ምዕራብና ራማ የተደረጉ ውጊያዎች የጠላት ኃይል እየተማሸሸ መሆኑና ፋሽስቶቹ የሽንፈት ጽዋ እየተጎነጩ መሆናቸው በየግንባራቱ የተማረኩት የብልጽግና ሰራዊት አባላት ተናግረዋል። ልዑል ባላለሁ ልዑል ከፍ ያለው ለመናገር ራሱ በቃ በጣም ይከብደኛል። ጦርነቱ አስፈልግም ነበር። በፍቅር በመደራደር በመነጋገር የሚፈቱ ነገሮች መሆን እየቻሉበት ግን ለዚህ ሁሉ ነገር መዳረስ አልነበረብንም። ምን ለጸጋ ይባላል። ይሄ ጦርነት ማለት እኮ በጣም አውዳሚና አጥፊ ነገር ነው። ጦርነት እንኳን እርስ በርስ አይደለም ከጠላት ጋር ራሱ ያው ሰው መሞቱ አይቀርም። በዚህ ሰዓት ንጹሃን ዜጋ ነው የሚያልቀው። ስንት ጻናትና ስንት ምስኪኖች ናቸው የሚያልቁት። ምርኮኞቹ እንደገለጹት ፋሽስቱ አቢ ከፖለቲካ ነጻ በመሆን ሲያገለግል የነበረው ሰራዊት የብልጽግና ፓርቲ አጀንዳ አስፈጻሚ እንዲሆን ማድረጉንና በኢትዮጵያ አካል በሆነችው ትግራይ ከውጭ የኢሳያስ ወራሪ ኃይል ጋር አብሮ የከፈተው ጦርነት የክህደት መሆኑን ገልጸዋል። ከዚህ ከኤርትራ ጋር ማበርም ኒንጃ ተገቢ አይደለም። እንደራሴ ሳይው ኤርትራ እኮ ከኛ ጋር ብዙ አመጣላት ናት እንጂ ወገን አይደለችም። አሁን እኮ ታርቀናል ተብሏል ከኤርትራ ግን ድንበሩ ዝግ ነው። ለምን ያው ስንት አመት እኛን ስታጠቃኝ ነበረች ሀገር አትታመንም አሁንም። እና እንዴት ያው እርስ በርስ ውጊያ ይሄ በጣም የሚያስጠላ ነገር ነው። እና ትንሽ ትግራይ ላይ ያው የተከፈተው ውጊያ አግባብ አይደለም እላለሁ። ማለት አሁን አምስት ጣት አለን ከአምስት ጣት ለይተን አንዱን ጣት መቼም አንደበድቡም። እንደዛ ነው። ይሄን በቃ የመከላከያ ሰራዊትም የራሱ ሚና መጫወት አለበት። እዚህ ላይ መከላከያ የአንድ የፖለቲካ አባል ሳይሆን የህዝብና የሀገር ነው።
ለዛ ይሄን ነገር ማረጋጋት አለበት። የውጭ ኃይሎችም ዝም ማለት የለባቸውም። እዚህ ጋር ሀገር እየተበጠበጠች ስለሆነ በቃ ይሄን በሰላማዊ ሁኔታ መፍታት አለባቸው። ይሄ ሰራዊት ለሰላም ለተለያዩ ግንባታ ስራዎች እና ለግብጽ ለተለያዩ ነገሮች መዋል ሲገባ እርስ በራሳችን እንደዚህ በመሆኑ በጣም አዝኛለሁ። ስሜ በቦኮር ባላለሁ። መከላከያ አሁን ከፖለቲካ ነጻ እንደሆነ ይታወቃል። ምክንያቱም መከላከያ የቆመው ለአንዲትና ለአንዲት ለሀገር ነው። ምክንያቱም የብሔርና ብሔረሰቦች የተወጣጣ ነው። ቢያንስ በሀገራችን የሚቃጣ ነገር ካለ ያው ለአላውነት እንዳትደፈር የማድረግ ኃላፊነት ነው ያለን። ቢያንስ ግን አሁን ባለው ሁኔታ ስታየው ግን ትንሽ ወጣ ያለ ነው ከዛ። ይሄ ደግሞ ለቀጣይም ጥሩ እንዳልሆነ ይገባኛል እንደራሴ። ቢያንስ አሁን ምን መደረግ አለበት ለቀጣይ ግን ያዛ ያለ መከላከያ ሰራዊትም ሀገሪቷ ምን ደረጃ እንዳለችም ማወቅ አለበት የሚል ሀሳብ ስላለ ነው። እና ስሜ ዩሱፍ መሐመድ ይባላለሁ። ትልቅ ጉዳት ነው ደረሰ። ቢያንስ ትላልቅ አመራሮች በአሁኑ ጊዜ ወይም ከውጭም ዝም ብሎ በደብዳቤ ነገር አድርጎ ከውጭ አመራሮች አፍሪካኖች ምን መሀል ገብተው እንዲ አሁን በቅርቡ ማለት እርቅ ብንሰማ ደስ ይለናል ማለት ነው። በአድዋ ከተማ በሕክምና የሚገኙት የብልጽግና ሰራዊት ምርኮኞች እንደገለጹት በአድዋ ነዋሪዎች እየተደረገላቸው ያለው እንክብካቤም ከጠበቁት በላይ እንደሆነና የትግራይ ሕዝብ በምርኮኞች አያያዝ ዳግም ፍትሐዊነቱን እያረጋገጠ መሆኑን ተናግረዋል። እያደረጉልን ያለ ክትትል የሕክምና ሙያ እኔ በጣም ነው ያደነቅኳቸው ራሴ። ምክንያቱም አንድ ደም በተለይ ቁስልህ እንዲድን የሚያደርጉት ጥረት ራሱ በጣም ደስ የሚል ነው። 6 ሰዓት አለ መድኃኒት እየመጡ ነው በሰዓቱ የሚሰጡ፣ ቁስልህን በሰዓቱ ነው የሚያክሙልህ። ስለዚህ በሚያደርጉት ክትትል ራሱ በቃ የሚያምህ ራሱ ነጻና ግልጽ ሆነን እንድጠይቃቸው ይፈልጋሉ። ዶክተሮችም አሉ ነርሶችም አሉ። ስለዚህ በሚያደርጉት ክትትል እኔ በጣም እንጃ ከጠበቅኩት በላይ ነው፣ በጣም ደስ የሚል ነው የሚል ሀሳብ ስላለኝ ነው። እኔ ለምሳሌ የተመታሁት ይሄ በእግሬ ነው የተመታሁት። በዚህም በትከሻ ያለ ሁለት ቦታ ነው የተመታሁት። ከዚህም ሁለት ቦታ ነው። እና አሁን እያገገምክ ነው? ፈጣሪ ይመስገነው። መጀመሪያ መራመድ አልችልም። በክራንች ሰው ነበረ ሽንት ቤት ራሱ የሚወስደኝ ነበረ። አሁን ግን ያው ክራንች ይዤ በቃ እየተንቀሳቀስኩ ነው። የተወሰነ ያው እየተሻለኝ ነው። ያው ቤተሰቦቼ የሚኖሩት ደቡብ ነኝ፣ የደቡብ ተወላጅ ነኝ። ያው ቤተሰቦቼ ምንም ሀሳብ ጭንቀት እንዳይገባችሁ እኔ በህይወት ተርፍ ያለው አለውኝ። ችግር የለውም፣ ሁሉ ሁኔታው ሲስተካከል እኔም ሊቀላቀላችሁ ይችላሉ ወደ ቤተሰቦቼ። አመሰግናለሁ። ያው እየተመታው እዚህ ትከሻ ላይ ነው ተመታው። በጀርባ ወጣ ነበረችና በቃ ለሁለት ሳምንት የሚያክል ያው እንዲህ ተኝቼ ነው አለው። አሁን ደህና ነኝ ከበፊቱ። እንዲሁ እንዲህ ችዬ መናገር ራሱ እኔ ኖርማል ነኝ ማለት ይቻላለሁ ማለት ነው። ምክንያቱም ያንን ቀን መናገር ቀርቶ በቃ በመልእክት ብቻ ነው ነገሮችን እያስተላለፍኩ ነበርኩ። ያ ሁሉ ደረጃ ላይ ወጥቻለሁ፣ እግዚአብሔር ይመስገን። ያው ጤና ባለሙያዎችን እንዲህ ሌሊትና ቀን እኛ ግን ደፋ ቀና ያደረጉ ያገዙን ነበር። እግዚአብሔርን ደህና ነኝ። እኔ አሁን ያለበት ቦታ ላይ ደህና ነኝ። ላም ሰዎቼ በቃ በተለይ እነዚህ አይነት ኔትወርክ መብራት ምናምን ሲዘጋ ብዙ ጭንቀት ውስጥ ነው የሚገቡ። እኔ ደህና ነኝ፣ ያታስቡልኝ፣ ድኛለሁ። እግዚአብሔር ካለ እንገናኛለን፣ ሰላም ቆዩልኝ ይላለሁ። እንደ አባትና እንደ እናት ሆነው ሐኪሞቹን በጣም እየተንከባከቡ ነው። በሰዓት በሰዓት እየመጡ የሚደረግልንን ኪኒንም ሆነ የሚሰጠንን ሁሉን ድጋፍ በቃ ከበቂ በላይ እየሰጡን ነው። እንጃ በጣም ነው ማመሰግናቸው። ፈጣሪ አንድ ቀን እንደሚያገናኘን ደግሞ ተስፋ አረጋለሁ። ይህን ነገር ህዝቡ በራሱ ሰላም ካረገው በቃ ከቤተሰቦቼ ጋር እኔ የምፈልገው ቤተሰቦቼን ማግኘት ነው። ፋሽስቶቹ በጫሩት ጦርነት በጀግናው የትግራይ መከላከያ ሰራዊትና ህዝብ የትግራይ መሬት ረመጥ እንደሆነባቸውና በየግንባሩ ከባድ ሽንፈት እየደረሰባቸው እንደሚገኝም የትግራይ መከላከያ ሰራዊት ወታደራዊ ቃል አቀባይ መግለጻቸው ይታወቃል። ይህ ፋሽስቱ አብይ አህመድና አሽከሮቹ በከፈቱት ጦርነት በትግራይ ከ1.3 ሚሊዮን በላይ ህዝብ መፈናቀሉ ተገለጸ። የተፈናቃዮቹና የአስቸኳይ እርዳታ ፈላጊዎች ቁጥር መረጃ ለማዳፈን በፋሽስቱ አብይ አህመድ ግን ሆን ተብሎ የኢንተርኔት አገልግሎት እንዲቋረጥ መደረጉ የትግራይ ክልል ገጠር ልማትና ግብርና ቢሮ አስታውቋል። ሄሎ ኒውላንስ
አላፍ ልጆችን ገብሮ ሀገር ያቀናው የትግራይ ህዝብ ብሔራዊ ማንነቱን ለመርገጥ እንደ ዘርም ለማጥፋት ቆርጦ በተነሱ አምባገነን ፋሽስቶች በሰማይም በምድርም ቦምብ እያዘነቡ እየተረባረቡበት ይገኛል። ከትግራይ ግብርና ቢሮ በተገኘው መረጃም እስካሁን ከ1.3 ሚሊዮን ህዝብ በላይ እንዲፈናቀል ሆኗል። ጦርነቱ ከተጀመረ እስካሁን ድረስ ወደ 1.3 ሚሊዮን አካባቢ የተፈናቀለ ማህበረሰብ ነው ያለው። የሰላም ደሴቷ ትግራይ ላይ ካልገዛነ ካልጨቆነ በሚሉ ፋሽስት ኃይሎች በተከፈተው ህዝባዊ ጦርነት ሳቢያ ከተለያዩ የሀገሪቱ ክፍሎች በማንነታቸው የተፈናቀሉና ኤርትራውያን ተፈናቃዮችን ጨምሮ 3.4 ሚሊዮን ህዝብም ያስቸኳይ ምግብ እርዳታ ፈላጊዎች ሆኗል። ከአማራ ክልልና ከኦሮሚያ ክልል ወደ 110 ሺህ የሚሆኑ ዜጎች በብሔራቸው ምክንያት የተፈናቀሉበት ሁኔታ ነው ያለው። ከዚህ ተጨማሪ ከ96000 የሚሆኑት የኤርትራ ስደተኞች የሚገኙባት ናት። ራሳቸውን በበቂ ሁኔታ በኢኮኖሚ የማይደግፉ ከ1.1 ሚሊዮን በላይ ማህበረሰብ የያዘች ናት። ወደሙ የሴፍቲኔት ተጠቃሚ ማለት ነው። እነዚህ በጥሩ ሁኔታም አገረ ሰላም ባለቁ ጊዜም በቂ ምግብ አያገኙም ተብሎ የሚታሰቡ ናቸው። በከተማ በኩልም ከ250 ሺህ አካባቢ የሚገመት እገዛም ያስፈልጋ ማህበረሰብ አለ። በኢመርጀንስ ሪሊፍ የምንለው ወደ 600 ሺህ ያለ። በአጠቃላይ ከ3.4 በላይ ሚሊዮን በላይ ህዝብ ችግር ላይ የሆነበት ሁኔታ እያለን ከፍተኛ የምግብ እጥረት እየተፈጠረ ነው ያለው። ከፍተኛ የመድኃኒት አቅርቦት እየተፈጠረ ነው ያለው። ለከፍተኛ ችግር እየተጋለጡ ነው ያለው። ከሁሉም በፊት የህይወት ዋስትና የለም። ፕሮቴክሽን ምን ለማለት የለም። ሰው በየቦታው እየተገደለ ነው። በየበረሃው የሂማኒታሪያን ኤጀንሲስ ወይ ደግሞ የበጎ አድራጎት ድርጅቶችም ገብተው እንዲሰሩ እየተደረገ አይደለም። መረጃው የገጠርና ልማት ግብርና ቢሮ ከተያዩ መንግስታዊ ያልሆኑ ድርጅቶችና ለጋሽ ድርጅቶች የጋራ ጥናት ሲሆን ሆኖም የትግራይ ተፈናቃዮች ከሁለት እስከ 3 ሚሊዮን ሊሆን እንደሚችልም ተጠቅሷል። ምንም እንኳ ዓለም አቀፍ መገናኛ ብዙሃኑ በሚያገኙት የተገደበ መረጃ ከፍተኛ እንቅስቃሴ እያደረጉ ቢሆንም ዳሩ ግን ከጦርነትም አልፎ የዘር ማጥፋት ወንጀሉን እያፋፋመ ያለው ፋሽስቱ አብይ በጎ አድራጊዎቹ ይህንን መረጃ እንዳያወጡ የኢትዮጵያንና ዓለም ህዝብም በማድበስበስ በሁለንተናዊ መልኩ የዘር ማጥፋት ወንጀሉን አጠናክሮ ቀጥሏል ተብሏል። ምናልባት በዚህ ሰዓት የዓለም ሚዲያዎች ዓለም አቀፍ ሚዲያዎች ትንሽ በሚደርሳቸው ኢንፎርሜሽን በጣም ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። ይህ ፍትሃዊ ያልሆነ ጦርነት፣ ህዝብ ወደ እልቂት የሚዳርግ ጦርነት እያሉ እየገለጹ ነው የሚገኙት። እነዚህ ሁማኒታሪያን በጎ አድራጎት ቢገቡ ኖሮ እውነታው ጦርነት ሳይሆን ይኸው ጦርነት ወንጀል እየተፈጸመ እንዳለ ለዓለም ሚዲያ ስለሚያጋልጡ የትግራይ ህዝብ የፈለገ ቢቸገር አለንልህ በሚል የይስሙላ ቃል ለኢትዮጵያ ህዝብም እውነታውን በማድበስበስ ኃይለኛ ከፍተኛ የዘር ማጥፋት ድርጊት እየተደረገ ነው ያለው። በትግራይ የሚገኙ በጎ አድራጊ ድርጅቶችም ሁኔታውን በመረዳት ለማገዝ ዝግጁ መሆናቸው ግብርና ቢሮ ያስታወቀ ሲሆን የአደጋ ዝግጅነትና ምላሽ በሚል የተቀናጀ መረጃም ይፋ ማድረጉን አስታውቋል። በአገር አቀፍ ሆነ ዓለም አቀፍ ደረጃ ጉዳዩ የሚመለከታቸው ኢትዮጵያውያንም ሁኔታውን በመረዳት አስፈላጊውን እገዛ እንዲያደርጉ ጥሪ ቀርቧል። በተለይ በአገር ደረጃ በዓለም አቀፍ ደረጃ ያሉት በሂማኒታሪያን ኤጀንሲስ የሚሰሩት ኢትዮጵያውያን ከፍተኛ በርከት ያለ ህዝብ ድጋፍ የሚያስፈልገው ስላለ የተቻለ ድጋፍ የተቻለ ግፊት ተደርጎ ለህዝቡ መሰረታዊ የሆኑ አገልግሎቶች እንዲደርሰው ከፍተኛ ግፊት እንዲደረግ ጥሪያችን እናቀርባለን።
ጉዳዩ ከትግራይ መንግስትና ህዝብ አቅም በላይ መሆኑን ያስረዱት ቢሮ ኃላፊው የሁሉም ትብብር የሚሻ መሆኑን ማስገንዝቧል። በዚህም በፋሽስቱ አብይ በክልሉ የመረጃ ማዳፈን ስራውን ለማጠናከር የኢንተርኔትና ሌሎች አገልግሎቶች ማቋረጡን ተከትሎ የተፈጠረውን የኢንፎርሜሽን ክፍተት እንዳለ ሆኖ የተለያዩ አካላትና መንግስታት ለሚያደርጉት ድጋፍ ግን ምስጋናቸውን አቀርበዋል። የአይሲአርሲ ወይ ደግሞ ቀይ መስቀል የሚያደርገው ድጋፍ በጣም በጣም አመስገን እንፈልጋለን። በተጨማሪም የሱዳን መንግስት የሚያደርገው እገዛም በጣም እናመሰግናለን። ሌሎችም የህዝቡን አስቸኳይ እርዳታ ለማሟላት የበኩላቸው እንዲወጡ ጥሪ አቀርቧል ቢሮ ኃላፊው። ስለዚህ የኢትዮጵያ ህዝብ ሁኔታውን ተገዝበ ይህንን ግፊት እንድታረግ የለጋሽ ድርጅቶችም አሁን ባለን በያዛችሁት መረጃ መሰረት ያለም ህዝብ እንዲያቀው ግፊት እንዲደረግ የትግራይ ህዝብ በከፍተኛ ችግር ውስጥ ያለ ድጋፍ እንዲደርሰው ጥሪያችን እናቀርባለን። ፈሻሽቱ ወራሪው ያብይ ቡድን በጽዋ ዚጉ ላይ ያየር ድብደባ ጥቃት መፈጸም መቀጠሉን የጥቃቱ ሰለባ አባላት ተጋለጹ። አምባገነኑ ያወጀው ጦርነት ለትግራይ ህዝብ ለማንበርከክ የታቀደ ሴራ ቢሆንም እንደማይሳካና ለትግራይ ህዝብ ለበለጠ ትግል ያነሳሷል ብሏል። ማዳይ ለተመልክቷለች። በትግራይ ክልል በተለያዩ አካባቢዎች ፋሽስታዊ ወራሪው ያብይ ቡድን በጦር ሜዳ ላይ በትግራይ የመከላከያ ሰራዊት እየደረሰበት ያለውን ሽንፈት ተከትሎ ንጹሃን ዜጎች ላይ አላማ ያደረገ የአየር ድብደባ ጥቃት በተደጋጋሚ እየካሄደ ይገኛል። የውሸት ፕሮፓጋንዳ የለመደባቸው የአምባገነኑ ተከታዮች ንጹሃን ዜጋ ያለመ ጥቃት አንፈጽምም ሲሉ ተሰምቷል። መቀሌ ላይ ግን እስከዛሬ የወሰድነው እርምጃ አንድም ሲቪል በማይነካበት ነው። መቀሌ ላይ ተጣለች የምትባለው ቦምብ እሷ ናት። ሌላ አላደረግንም። ለምንድነው? ህዝብ እንዳይጎዳ በሚል ነው። ይሁን እንጂ አፋቸውና ተግባራቸው የማይገናኝ የአምባገነኑ ቡድን ህዳር 10/2013 ዓ.ም በመቀለ ከተማ በተለያዩ ቦታዎችና በመቀለ ዩኒቨርሲቲ በዩኒቨርሲቲው ተማሪዎች በንጹሃን ሰዎች ላይ ጥቃት አድርሰዋል ሲሉ የጥቃቱ ሰለባ የሆኑትና የአይን እማኞች ገልጸዋል። መሳሳት ወጥተን እዛ ወደ ዶርም ልንሄድ ሁላችን ተሰብስበን ነበርና አየሩ አስተላልፍ ድብደባ ደረሰብን። ከዛ አሁን አይደለም ለሀገሪቱ ለሌላ በጣም እንደምን እንደምትል ያሳዝናል። በቃ ሁን እሽተሻም ላይ ክፍል ተማሪ ብዚ ብርሱ ወስሒ ነገር ወጪዋ ሓደ ካብዚ ያልቦ ተወዑ። ትናንትና የተፈጠረው በጣም ዘግናኝ ነው። የስምንተኛ ክፍል ተማሪ ጭንቅላቱ ተመቶ ከፍተኛ ጉዳት ደርሶበታል። ሌላኛው ደግሞ ልቡን ተመቷል። ከወርልድ ቪዥን በርም ሁለት ተመተዋል። ሆስፒታል ሄደንም አይተናቸዋል። እና በህፃናት፣ በሽማግሌዎች፣ በአጠቃላይ በንጹሃን ዜጎች ላይ እየደረሰ ያለው ግፍ በጣም አሰቃቂ ነው። ትናይ ትማል ነረ ሁነታት በጣም መደንገጽ እዩ ንሕና ንባዕልና ኣብዛ ትራንስፎርመር እግራ ኢና ነርና ካብኡ ምስ ወደቐ ኣብዚኣ ክልተ ቆልዑ ተምሃሮ ላወረዱ ልትሕቲ ነጢሮ ዋዒቦም። ትናንት የነበረው ሁኔታ በጣም አስደንጋጭ ነበር። ድርጊቱን ሲፈጸም እዚህ ነበርኩኝ። አየሯን ስትደበድብ እዚህ ሁለት ታዳጊ ተማሪዎች ወደታች እየወረዱ ሳለ በፍንጣሪው ተመተዋል። ሌላው እዚህ አንድ ዘበኛም ተመተዋል። በአጠቃላይ በንጹሃን ላይ የደረሰው ጥቃት በጣም ያሳዝናል። አምባገነኑ አብይ ሁሉም ጥቃቶች የሚፈጽማቸው ለትግራይ ህዝብ ለማንበርከክ ያለመ ነው። የትግራይ ህዝብ ግን የፋሽስታዊው ስራ ይበልጥ ያጠነክረዋል እንጂ አያንበረክከውም ብለዋል። አሁን አምባገነኑ የሚያደርገው ያለ ጥቃት ጭራሽ አስጠሊ መሆኑ በጣም ያሳዝናል። በጣም ያሳዝናል ማለት ነው። ድሕርተይን ምልክን ዕጣይን ሐዝለ በትግራይ ህዝብ ላይ እየተፈጸመ ያለው የዘር ጭፍጨፋ በማንም ላይ ታይቶ አይታወቅም። ደም እየፈሰሰ እግራቸው ተቆርጦ ስናይ ይዘገንናል። ይህ የአምባገነኑ ድርጊትም ሳንንበረከክ ታጥቀን እንታገለዋለን። እንዴት ሆኖ ይመረከካል የትግራይ ህዝብ? ድሮ ባዶ እግራቸው አባታችን እናታችን ያውቃል እኮ እሱ ራሱም ያውቃል እኮ በደንብ አድርገው ያውቃል። የሆነ የውስጡ የራሱን ስሜት ጨርሶ ለመሄድ ፈልጎ ነው እንጂ ያውቃል በደንብ አድርገው። አሁን ሙሉ ትጥቅ አለ። ድሮ አምስት ክላሽ 11 ሰው ነው የጀመረው። ምንም አልነበረንም። አየር ብትመጣ የአየር የምንከላከልበት ምክንያት አልነበረንም ድሮ። አሁን ሁሉም አለ። አየር ትመጣለች ትመታለች፣ ትመጣለች ትመታለች። ሰው ይልካል ይያዛል። ሙከራ ነው እንጂ እንደማይሳካ እርግጠኛ ነኝ። እርግጠኛ በደንብ አድርጌ እርግጠኛ ነኝ። እና በጣም አሰቃቂ እንትን ነው። ግን ይንበረከካል
ተብሎ መታሰብ ግን ከባድ ነው። አይንበረከክም ማንንም ማለት ነው። ከኔ ጀምሮ ነው ራሴን አልንበረከክም። አንበረከከዋለሁ እንጂ አልንበረከክም። የአምባገነኑ ስርዓት ለመጣል ሁሉም የትግራይ ህዝብ ባንድነት በመቆም ለደህንነቱና ለሰላሙ ዘብ መቆም አለበት ሲሉ መልእክታቸውን አስተላልፈዋል። የሰሜን ሰራዊት አባላት ከትግራይ ህዝብ ጎንም ለመሰለፍ የወሰደው ርምጃ ህዝባዊ ወገንተኝነቱ ያሳየ መሆኑን የዙ አባል የነበረ መኩን ገለጸ። የሰሜን ዙ አባል የነበረ ምክትል መቶ አለቃ ዮሴፍ ኢብራሂም እንደተናገረው የሌሎች መከላከያ ሰራዊት አባላትም የሰሜን እዙ ወገንተኝነት በአርአያነት በመከተል የአብይ ግብረአበሮች የጥፋት መንገድ እንዲታቀቡ ጥሪ አቅርቧል። ዛፉ ገብረ ዮሐንስ። የሰሜን እዝ መከላከያ ሰራዊት ለህገ መንግስት መወገኑ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለማጋጨት በአምባገነኑና አሸባሪው አብይ የተጠነሰሰው ሴራ ያከሸፈ ነው። የሀገር ህልውና በማፈራረስ የአሸባሪው አብይና ተላላኪዎቹ እኩይ ተግባር በመኮነን ለህገ መንግስት መወገኑ ትክክለኛ አማራጭ መሆኑን ምክትል መቶ አለቃ ዩሱፍ ኢብራሂም ከዝግጅት ክፍላችን ጋር ባደረጉት ቆይታ ተናገሩ። ዩሱፍ ኢብራሂም አህመድ ባላለው የተወለድኩት በጅጅጋ አካባቢ። እኛ ደግሞ ሰሜን እዝ እያለን ደግሞ የኢትዮጵያ የብሔር ብሔረሰቦች መከላከያ የነበር ነው። ሰሜን እዝም ደግሞ እሱም የደገመው የሀገር ህልውና እኛ የኢትዮጵያ ብሔር ብሔረሰቦች እንጂ አሸባሪ ቡድን ወይም የተወሰነ ተላላኪ አይደለንም ነው ያሉት። ስለዚህ ሰሜን እዝ ጓደኞቼ በጣም ጥሩ ነው የሰሩት፣ ትክክል ነው ያደረጉት። እኔም ከነሱ ነው የምወግነው የነበረ፣ ብኖርበትም እሱን ነበር የማደርገው። የትግራይ ህዝብ ማለት የኛ ህዝብ ነው። የትግራይ ደም የኔ ደም ነው። የትግራይ ደም የኦሮሞ ደም ነው። የትግራይ ደም የሶማሊ ደም ነው። የትግራይ ደም የአፋር ደም ነው። ስለዚህ የትግራይ ደም መፍሰስ የለበትም፣ የእኛ ደም ነው፣ የራሳችን ልጆች ናቸው፣ የራሳችን ህብረተሰብ ናቸው ማለታቸውና ከህብረተሰቡ ጋር ከህዝቡ ጋር ከትግራይ ህዝብ ጋር አብሮ በመወገናቸው እኔ በጣም ደስታ ነው የተሰማኝ። ትግራይ የብሔር ብሔረሰቦች መኖሪያ በመሆኗ ከ20 ዓመታት በላይ የኖርኩባት ክልል ነች ያለው ምክትል መቶ አለቃ ዩሱፍ በአሸባሪው አብይና በአማራ ልዩ ኃይል እየተፈጸመ ያለውን ለትግራይ ህዝብ የዘር ማጥፋት እንቅስቃሴ ሌሎች ብሔር ብሔረሰቦች እንዳይሳተፉ በመምከር በአሸባሪው ኃይል ተገደው ወደ ዘር ማጥፋት የሚገቡ ደግሞ ለትግራይ ክልል ህዝብና መንግስት እጃቸውን በመስጠት ራሳቸውን እንዲያድኑም ጥሪ አቅርበዋል። ትግራይ ማለት ለእኔ አገሬ ነው። የትግራይ ህዝብ ወንድሞቼ፣ ልጆቼ፣ አባቶቼ ናቸው የትግራይ ህዝብ። ስለዚህ ከትግራይ ህዝብ ጋር ተዋልደናል፣ አድገናል፣ ተዋልደናል፣ አብረን እየኖርን ያለ ነው። ለዚህ ለ23 24 ዓመታት ከትግራይ ህዝብ ጋር እየኖርኩ ነው። ስለዚህ ህዝብ ትግራይ ደግሞ ፍቅር ነው ያገኘሁት። ትልቅ ፍቅር ነው ያገኘ ነው ከህዝብ ትግራይ እንጂ መጥፎ ነገር አላገኘንም። ስለዚህ እባካችሁ የሶማሌ ተወላጆች እዛው በሀገራችሁ የሶማሌ ተወላጅ የሆናችሁ እዛው በሀገራችሁ በተወለዳችሁበት ቦታ ላይ ቆዩ። ትግራይ ለመውጋት እንዳትመጡ። ተገዳችሁ በሙስጠፊ ተገዳችሁ የምትመጡ ከሆነ ደግሞ ለትግራይ ህዝብ እጃችሁን ስጡ። የአይን ምስክርነቱን ዋቢ የሚያደርገው ምክትል መቶ አለቃ ዩሱፍ ትግራይ የብሔር ብሔረሰቦች መኖሪያ እንጂ የአሸባሪዎችና አድሃሪያን መፈንጫ አትሆንም፣ ለእነዚህ ኃይሎች የትግራይ ምድር መቃብር ናት፣ የትግራይ ህዝብና መንግስት ለማንበርከክ የሚቋምጥ አይሳካለትም ሲልም ይናገራል። ሁሉን ተሞክሮ መውሰድ አለባቸው። 24 ዓመት ሙሉ የሶማሌ በሶማሌ ክልል ላይ የትግራይ ተወላጅ ሲደበደብ፣ በኦሮሚያ ላይ በድንጋይ ተቀጥቅጦ ሲገደል፣ በአማራ ክልል ጎንደር ላይ የትግራይ ተወላጅ እየተፈለገ ሲዘረፍና በድንጋይ እየተቀጠቀጠ ሲገደል፣ እዚህ እኮ ምን ተደረገ እንዴ? ሌላው ብሔር ብሔረሰቦች እኮ ተከብረው እንደ ወርቅ ነው እኮ ይዟቸው ያሉት። እዚህ እኮ መግደል ይቻል ነበር እኮ። አልገደሉም እኮ የትግራይ ህዝብ አልተበቀለም እኮ። ስለዚህ የትግራይ ህዝብ ከድሮም ጀምሮ በጥንትም ጀምሮ ተሞክሮ ከአስተዳደጉ ጀምሮ የትግራይ ህዝብ ወርቅ ህዝብ ነው፣ የሚያከብር ነው፣ ሌላውን አስበልጦ የሚያይ ህዝብ ነው፣ ሌላውን ከራሱ በላይ አስበልጦ የሚወድ ህዝብ ነው። እንዳይመጡ፣ ከመጡ ደግሞ እሳት ላይ ከሚማገዱ ከሚሞቱ። ምክንያቱም ትግራይ ማለት አሁን በአሁኑ ሰዓት የአድሃሪያንና የአህዳውያን ስብስብ መቀበሪያ እንጂ መፈንጫ አትሆንም። ስለዚህ እዚህ ጋር እንቀብራቸዋለን፣ እኔ ራሴ እቀብራቸዋለሁ ከመጡ። ስለዚህ እንዳይሆን እጃቸውን ይስጡን፣ እንንከባከባቸዋለን ነው። አሸባሪው አብይ ንጹሐንን በማሸበር በተዋጊ ጀት ህጻናትን መግደሉ በውትድርና እድሜው በኖረበትና ባደገበት ህዝብ ይህንን ድርጊት መፈጸሙ የዘር ማጥፋቱ እኩይ ተግባር ያወገዘው ምክትል መቶ አለቃው ከዚህ ድርጊቱ እንዲቆጠብም መልእክቱን አስተላልፏል። ለትግራይ ህዝብ ቦምብና ጀት መላክ መደብደብ
ህፃን ልጅ ለዛውም ህፃን ልጅ የስድስት ዓመት የእንትን ልጅ በጀት መደብደብ። እኔ ከተማ ውስጥ እኮ ነበርኩኝ ሲደበደብ፣ ሰሞኑን ሰኞ ጠዋት ሲደበደብ ከተማ ውስጥ ነው የነበርኩት። ምን ያህል ነው ሽብር የፈጠረብን? ስለዚህ እንደ ሚሊተሪ አባልነቴ መዋጋት ካለብኝ ከሚሊተሪ ከታጠቀው አካል ነው እንጂ ከሲቪሉ ህብረተሰብ ጋር ለምንድን ነው የምዋጋው? እንዴ ሲቪሉ ህብረተሰብ ምን አጠፋ? አሁን እኮ ዘር ማጥፋት ነው ይሄ። የኢትዮጵያ የሀገር ሽማግሌዎች ልጆቻቸውን ለዚህ ቡድን መጠቀሚያ እንዳይሆኑ መልእክቱን አስተላልፏል። ታሪካዊ ስህተት እንዳንሰራ የሶማሌ ህብረተሰብ የሶማሌ ብሔር ተወላጆች የሆናቸው የሆኑ ሱልጣኖች፣ እጓሶች፣ አባቶች፣ ሽማግሌዎች፣ የሃይማኖት አባቶች እባካችሁ ልጆቻችሁን ወደ እሳት ውስጥ እንዳትልኳቸው። ይህ በእንዲህ እንዳለ ታዲያ የትግራይ መከላከያ ኃይል በሁሉም ግንባሮች ጠላትን በመደምሰስ የተጎናጸፈው ድል ይበልጥ በማጠናከርና በማስፋት ከሰራዊቱ ጎን እንደሚሰለፉ የመቀለ ከተማ ነዋሪዎች ገልጸዋል። ማዕዛ መኮንን። የትግራይ መከላከያ ሰራዊት በጀመረው ጠላትን የመመከት ስራ በተለያዩ ግንባሮች የነበሩትን ጠላቶችን በመደምሰስ ድል መጎናጸፉ የትግራይ መከላከያ ሰራዊት ቃል አቀባይ ታጋይ ገብረ ገብረ ጻድቅ መግለጻቸው ይታወቃል። በዚህ ጉዳይ ዙሪያ የመቀለ ከተማ ነዋሪዎችን ያነጋገርን ሲሆን ነዋሪዎቹም በተለያዩ የትግራይ ግንባሮች የትግራይ ሰራዊት የሰራውን ጠላትን የመደምሰስ ስራ እንዳኮራቸውና በተገኘው ድል ህዝቡ የበለጠ ጠላትን የመመከት ስሜቱ እንዲጠናከር አድርጎታለን ብለዋል። እኔ በእውነት ትናንትና በጣም ማለት እኔ እንደ አንድ ትግራዋይ መቀሌ የምኖርም እንዳየሁት ህዝቡ እንዳለ ተደስቶ ነው የዋለው። በሙሉ በሞራል በጣም በሚገርም ሁኔታ ዛሬ ወጣት አሁን በየቀበሌው ብታዩ ስንት መኪና ተጭኖ እንደወጣ በትላንትናው ብቻ በድሉ በተገኘው ድል እንዳለ ነው የተነሳው። በጣም በሚገርም ሁኔታ ማለት ይታወቃል። ይሄ ደግሞ የትግራይ ህዝብ ድል እንደሚያገኝ ይታወቃል። ይህ የአውሮፕላን ድብደባ ምንም አይመስለውም። በደርግ ጊዜ ማይቶታል፣ በሻቢያ ጊዜ ማይቶታል። ሁሉም ላይ ድብደባ ነበረ፣ ምንም አይመስለውም። ለጊዜው ቦታ ሊለቀቅ ይችላል፣ የሆነ ነገር ሊደረግ ይችላል። ማንኛውም ግን ሁሉም ሰው ግን ተዘጋጅተዋል። ከህፃን ልጅ እስከ አዋቂ ያለው በሙሉ እስከ አዛውንት በሙሉ እናቶችም ምግብ ምናምን በማዘጋጀት ተዘጋጅተዋል። የትግራይ ህዝብ እንደሚያሸንፍ ያውቃል። የተሰጠው መግለጫም እንደዚህ በሚዲያ መተላለፉ ቆንጆ፣ ለህዝቡም ትርግታ ማስተላለፉ ቆንጆ። ህዝቡ ግን ያውቃል። ህይወታችንም ሳይቀር ከሰራዊቱ ጎን ሆነን ወደፊት እንገሰግሳለን ማለት ነው። ነዋሪዎቹ አክለውም አሁንም ጠላትን እስከ ወዲያኛው ለመደምሰስ የበለጠ የትግራይ ህዝብ ቆርጦ ተነስቷል፣ ይህንንም አጠናክሮ ይቀጥልበታለን ብሏል። ህዝቡ እንዳለ ተነስቷል፣ ወጣቱም ተነስቷል፣ ህፃንም አዋቂም በሙሉ ተነስተዋል። አሁን ማንም በቃ ቤት መቅረት የሚፈልግ ሰው የለም። በቃ በስሜት ነው የተነሳው። አሁን ሁሉም ተባብሮ የትግራይን ህዝብ ለማጥፋት በሚሰሩበት ሰዓት የትግራይ ወጣት ደግሞ እኔም እንደ ወጣት ጓደኞቼ ማሉ ይሄዱ አሉ፣ ብዙ እንትን ያደርጓሉ። ሁሉም ሰው ተዘጋጅቷል። በቃ በአጠቃላይ ምልሽ ቃላትም ያጥረኛል፣ ከመጠን በላይ ተዘጋጅተዋል። ትግራዋይ ሁሉ ጊዜ ትግራዋይ ጀግና ነው። ምንም ወደኋላ የሚመለስበት ነገርም የፈለገ ከተማ ይያዝ የፈለገ ቦታ ይድረስ ችግር የለውም። አሁንም ከሙሉ አቅሙ ያለው መቀሌም ሰላም ነው፣ ሁሉም ህዝብ ሰላም ነው። ማንም ይሄን ስራ ይሄን እናድርግ የሚባል ህዝብ የለንም። እኛ አንድ ነን። እስከ መጨረሻ ትግራይ ታሸንፋለች እርግጠኛ ነኝ። ደግሞ ለዚህ ሊረዝም ይችላል፣ ችግር ሊያጋጥመን ይችላል። ስለዚህ እንቅፋት ሲገጥም ነው ጫማ የምትፈልገው። በዚህ መጠን ደግሞ ይህን እንቅፋት ተሻግረን የተሻለ ህይወት የተሻለ ጊዜ እንደሚመጣልን ደግሞ እናውቃለን። ለዚህ ይህ ትግራይ ህዝብ ሆይ ውጭ ምኑር ውስጥም ሁን ውጭ ላለው ዲፕሎማሲ ስራበት፣ ውስጥ ላለው ደግሞ በዚሁ አቅመ ህወሓት በምትመራው አይነት አካሄድ ተጉዘን በዚህ ጉዳይ ችግራችንን ፖለቲካዊ አቋማችንን አንድ ላይ ሰባስበን አብይን እናሸንፈዋለን። በዚህ መጠራጠር የለብንም። ሌላው ነዋሪዎቹ ያነሱት ሀሳብ አምባገነኑ የአብይ ቡድን የትግራይ ህዝብንና ለትምህርት የመጡ የተለያዩ ብሔር ብሔረሰቦችን ሲጨፈጭፍ በተለያዩ የሀገሪቱ ክፍሎች የሚኖሩ ኢትዮጵያውያን በዝምታን እየተመለከቱት ይገኛል። ስለሆነም የኢትዮጵያ ህዝብ ይህንን ተመልክቶ ሊታገል ይገባለን ብለዋል። የኢትዮጵያ ህዝብ ዝም ብሎ ነው የሚያየው? ተማሪ እስቲ አሁን ልጆቻችሁ ተመተዋል፣ የዩኒቨርሲቲ ተማሪዎች ተመተዋል። ምንድን ነው የሚሉት እነዚህ? አሁን ከኦሮሚያ የመጡ ከሶማሌ የመጡ ከደቡብ የመጡ ከአማራ የመጡ እንዳለ ተጨፍጭፈዋል። አሁን ምንድን ነው የሚሉት እነዚህ ሰዎችስ? ምንድን ነው የሚሉት? ስለዚህ የኢትዮጵያ ህዝብ
መከታተል አለበት እኛ ነገ በጅግነት እንደምንወጣው ተማመናለሁ። በውጭም ሆነ በውስጥ የሚገኙ ኤርትራውያን አሁን ላይ ለትግራይ ህዝብ እያደረጉት ያሉትን ድጋፍ ነዋሪዎቹ አመስግነው በህገወጡ ኢሳያስ ጣልቃ ገብነት ትግራይን ለመውጋት እየታገሉ ያሉትን ኤርትራውያን ከድርጊታቸው እንዲቆጠቡ ሊታገሉ እንደሚገባም ጠቁመዋል። የኤርትራ ህዝብ እና የኤርትራውያን ውጭና ውስጥ የሚኖሩ ኤርትራውያን ደግሞ በጣም ነው የምናመሰግናቸው። ማለት የሚያደርጉት ያሉ ጥሪ በጣም ደስ ይላል። በጣም እናመሰግናቸው ይገባል። የትግራይ ህዝብ ከአብይና ኢሳያስ የተቃጣበትን ጦርነት ለመመከት ዝግጁነታቸው አጠናክረው መቀጠላቸው የክልሉ ምስራቃዊ ዞን ነዋሪዎች ገልጸዋል። አክብረ ገብረስላሴ አስተያየቱን እንደሚከተለው ታቀርበዋለች። በትግራይ የተከፈተው ጦርነት የትግራይ ህዝብ ማንነትና ህልውና የሚፈታተን አደገኛ ክስተት በመሆኑ የትግራይ ህዝብ ከጫፍ እስከ ጫፍ አልንበረከክም ባይነቱ ጎልቶ የታየ ይገኛል። የትግራይ ህዝብ በመሬቱ አይረገጥም፣ ተዋክቶ ሀገሩን ነጻ አውጥቶ ድል ይቀዳጃል እንጂ። ስለሆነም ሰላም በሚሻ ህዝብ ላይ ለመውረድ የመጣ ኃይል አልወረርም ባዩ የትግራይ ህዝብ ይቀብረዋል ሲሉ በምብራቃዊ ዞን ያነጋገርናቸው አስተያየት ሰጪዎች ተናግረዋል። በትልቁ ተጋሩ እንደ ተጋሩ መቀጠልና አለመቀጠል ነው። የማንነታችን የማስቀጠል ወይ ደግሞ የመጥፋት ምርጫ እስከሆነ ድረስ የግድ ተዋግተን ማሸነፍ አለብን። እኛ አቤቱታ እየቀረብን ነው። ስለ ጦርነት አስከፊ ነው፣ ዋጋ ያስከፍላል። ነገር ግን ሀገርህ መጥቶ ለሚወረር ሰው የምትደራደሩ ነገር አይደለም። ከዚህ ሀገር ሌላ ሀገር ልንሄድ አንችልም። ከዚህ ሀገር ተፈናቅለን መጥተን ሀገራችን ስላልሆነ ነው። ከሀገራችን መጥቶ ግን የሚወረን አንደራደርም። ከዚህ በፊትም ያው በትግል አይተነዋል። ትግራይ ህዝብ እንደማይሸነፍ ይታወቃል። እነሱ ግን ትምክት ስላላቸው የአብይ አህመድና የሻቢያ መንግስት ማለት ነው ባደረጉት የትምክት በቃ ህዝቡን ጨቁኖ ለመያዝ የሚያደርጉት ትግል ያው የትግራይ ህዝብ አይንበረከክም። የትግራይ ወጣት ተደራጅተዋል። አበገነ ነው ስርዓቱ እናጠፋዋለን፣ በድንገማ እናጠፋዋለን። ግንባር ብቻ ሳይሆን እዚህ ከተማም የሚገቡ ሸልኮ የሚገቡ ኃይል በመጠበቅ ሁሉ ነቅቶ በመጠበቅ ያ የመጣው ወራሪ እናከሽፋለን። አምባገነኑ አብይ በትግራይ ህዝብ ላይ እያደረሰው ላለው ታሪክ ይቅር የማይለው የዘር ጭፍጨፋና ግፍ በአጭር ጊዜ ውስጥ በድል አድራጊነቱ የሚታወቀው የትግራይ ህዝብና የትግራይ መከላከያ ሰራዊት እንደሚከሽፍ ብሎም ባለው የጽናትና የአንድነት መንፈስ እንደሚመክተው አስተያየት ሰጪዎቹ አረጋግጠዋል። የድሮ ስርዓት እኔ አቅልሃለሁ የሚባል ነገር በተአምር ዳግም ላይመለስ ተቀብረዋል። አሁንም እሱ ላይመለስ እስከ ህይወት መስዋዕትነት ማንኛውም የትግራይ ህዝብ እንደ አዲግራት ከተማ ነዋሪም ከህፃን እስከ ሽማግሌ አንድ አይነት አቋም ስላለው እንደ ትግራይ ህዝብ አንድ አይነት አቋም ስላለን እናሸንፋለን። የሚፈክሩ መቅበሪያቸው መሆን ያውቃሉ። ለማስመሰል ነው የሚናገሩ በሚዲያ እንጂ የትግራይ እንኳን ህዝባችን መሬታችንን ታጋይ ነው የሚያውቀው። በዚህ በሰሜን ግንባሩ ግብጽ ሁለት ጊዜ በጉራ በጉንደት እንዲሁም ጣሊያን ድርብሽ ገብተዋል። የትግራይ ህዝብ ግን አብሮ ተባብሮ እነዚህ ባዕድ አገሩ አስደፍሮ አያውቅም። ሁል ጊዜ ይመክተዋል። አሁንም እናሸንፋለን። በተያያዘም በአዲግራት ከተማ የሚገኙ ወጣቶችና የንግድ ማህበረሰቦች ለትግራይ መከላከያ ሰራዊት የሚሆን የስንቅ የገንዘብና የተለያዩ ቁሳቁሶች ያቀረቡ ሲሆን ይህም አሁን የተጋረጠብን አደጋ ለመመከት ራሳችን በአካል ግንባር ድረስ ሂደን የአባቶቻችን ታሪክ እንደምንደግም ጠላቶች ሊያውቁ ይገባል ሲሉ ይናገራሉ። ይሄ ደርግ ስርዓት ተመልሶ እኛን ለመጨፍለቅ ስላሰበ ይሄ እንደ ዱራችን እንደምንጨፈልቀው ደግሞ ያውቃል። ስለዚህ ሁሉም ነጋዴው ከጫፍ እስከ ጫፍ ይህን ስርዓት ለመገርሰስ ቆርጠን ተነስተናል። አናሳስተን ደግሞ ባለፈው ያዋጣነው ገንዘብ አለ። ሁለተኛ ደግሞ ድጋሜ ሌላ ያልጠራነው ማህበረሰብ አለ፣ ለሐሙስ ጠርተነዋል። እሱም ያዋጣል። በወኔ ነው የሚያዋጣው ያለ ሁኔታው እያየን ዝም ብለን መቃጠልም መደብደብ መሞትም ስለሌለብን ሰራዊታችን በሞራልም በአቅርቦትም በስንቅም ሁለመናዊ ድጋፍ ማድረግ ስለሌለብን ይህንን አምነን ወደዚሁ ዘመቻ ገብተናል። የኤርትራ ሆነ የአማራ ልዩ ኃይልና ሚሊሻ ከትግራይ ህዝብ ጋር ለዘመናት ያካበቱት የጋራ ታሪካቸው ረስተው ደም መቀባት እንዲያቆሙና ብሎም ይህ በትግራይ የታወጀው ጦርነት ለማስቆም የዓለም አቀፍ ማህበረሰብ ጣልቃ እንዲገቡ ሲሉ ጥሪ ቀርበዋል። የሁለት ሰዎች አላማ
አምባገነንነት ለማሳካት ብለው ባልሆነ ዓላማ ከሚሞቱና ባልሆነ ዓላማ ለውድቀት ከሚዳረጉ በዚህ ከዚህ እኩይ ተግባራቸው ቢቆጠቡና አይሆንም ይሄ ለምንድን ነው የምንዋጋ ለማይሆን ዓላማ ብለው ለህብረተሰባቸውና ለወታደራቸው ቢያቆምል እንዲያቆሙት አሳስባለሁ። ከኢትዮጵያ አልፎ የውጭ ሀገራት እጅም ጣልቃ እየገባበት ስለሆነ የዓለም ማህበረሰብ ይህንን መኮንን እንዳለበትና ማስቆም እንዳለበት፣ በመጨረሻ ግን ትግራይ የአድሃሪያን መቃብር እንጂ መፈንጫ እንደማትሆን እርግጠኛ ነኝ። የአህዳዊ ስርዓት አራባጁ አብይ አህመድ በትግራይ ህዝብ ላይ ያወጀውን ጦርነት ለመመከትና የትግራይ መከላከያን ለመደገፍ የመቀለ ከተማ ነዋሪዎች የቁሳቁስ ድጋፍ ማድረጋቸውም ቀጥሏል። ፍሬውት ወለመድ ያሉት ከፊት ልጆቻችን ናቸው፣ ወንድሞቻችን አባቶቻችን ናቸው። በፊትም ቢሆን አልተሸነፍንም፣ እንደ ትግራይ አንሸነፍም። አባቶቻችን ያቆዩልን፣ አያቶቻችን ያቆዩልን የጀግንነት ስራ ስላለ ያንን መሃል አድርገን ወደፊት አሁንም እንሄዳለን። የትግራይ ህዝብ ባደረገው መራራ ህዝባዊ ትግል የሴቶችም ከፍተኛ ድርሻ የነበረበት የትግል ወቅት እንደነበር ታሪክ ይናገራል። ሌላው ደግሞ ልጆቻቸው መርቀው ከማሰለፋቸው ባሻገር ደከመኝ ሰለቸኝ ሳይሉ በየጋራ ሸንተረሩ እየተከተሉ ለሰራዊቱ ስንቅ በማቀበል ታሪክ ሰርተው አልፈዋል። በአሁኑ ወቅትም አምባገነኖቹ አብይ አህመድና ኢሳያስ አፈወርቂ የትግራይ ህዝብን ለማጥፋት ያወጁት የዘር ማጥፋት ጦርነት አዋጅ የትግራይ የመከላከያ ሰራዊት በየግንባሩ እየመከተው ይገኛል። ይህን ተከትሎም የትግራይ እናቶች በሁሉም የትግራይ አካባቢዎች በተለያየ መልኩ ስንቅ በማዘጋጀት ወደ ጦርነት ቦታው ለማድረስ ለተቋቋመው የሎጂስቲክ ኮሚቴ ማስረከባቸው የመቀለ ከተማ የአድ ሐቂ ክፍለ ከተማ ነዋሪዎች ተናገሩ። ስለዚህ አሁን ይህንን ስናደርግ ሰራዊታችን ግንባር ነው ያለው። ለሰራዊቱ የሚያስፈልገውን አጠቃላይ በማቴሪያልም በገንዘብም በሁሉም መንገድ ተዘጋጅተን ነው እዚህ ቁጭ ያልነው ማለት ነው። ስለዚህ አሁን በማቴሪያል ያዘጋጀ ነው አጠቃላይ ሰራዊታችንም እንዳይራብ የደረሰበት አደጋ ካለም ፈጥነን እሱን ለመርዳት የሚያገለግለን እስከ ስትሬቸር ሳይቀር ነው አዘጋጅተን ያለ ነው እዚህ ነው ማለት ነው። ራሳችንም የሚያስፈልግ ከሆነ ግንባርም ሄደን መሳሪያችንን ይዘን ከልጆቻችን ጋር ውጊያም ቢሆን እንገባለን። አሁን ይሄ ብቻ አይደለም ያለውን እስከ መጨረሻ ያው የመጨረሻው መስዋዕት ነው። ይሄ በጣም ትንሹ ነው። ይሄ ማውጣት ይሄ መዞር ምናምን በጣም ትንሽ ነገር ነው። እስከ መጨረሻ መስዋዕት ለመክፈል ግን ሁሉ ዝግጁ ነው። ከማህበረሰቡ የተደረጉት ድጋፎች የተረከቡት የአድ ሐቂ ክፍለ ከተማ የሎጂስቲክ ማሰባሰቢያ አስተባባሪ ወይዘሮ ሊባኖስ በበኩላቸው ይህ በሁሉም ህብረተሰብ እየተደረገ ያለው ድጋፍ የትግራይ ህዝብን ለማንበርከክ የተነሳውን ጠላት ለመመከትና ለማጥፋት መነሳሳታቸውን የሚያሳይ ተግባር ነው ሲሉም ይገልጻሉ። አዎ አነነቲ አብ ግንባር ዘሎ አጅኻ እዝብል ናይ ታሪክ ናይ ቦታት ካድጎሞ ግንባር ላይ በትግል ያለውን አይዞህ ማለት ፈልጋለሁ። የአባቶች ታሪክ ደግመህ ታሪክ እንደምትሰራም አልጠራጠርም። እህቶችህ፣ አባቶችህ፣ እናቶችህ ስንቅና ትጥቅ ይዘው እየተከተሉህ ነው። ሌላው የትግራይ ህዝብ አሁን አይደለም ችግር የገጠመው ሁሌም ነው። ነገር ግን ተባብሮ በማለፍ ለዚህ በቅተናል። አሁንም የታወጀበትን ጦርነት ለርስ የሚገባ አይደለም፣ ግን እንመክቷለን፣ እንታገላለን። ድል ለትግራይ ህዝብ። እኛ ሐዙውን ዕላማን መስመርናን ሒዝና ክነሽንፈይና በድጋፍ ርክክቡ ላይ ተገኝተው የበኩላቸውን ድጋፍ ሲያደርጉ ያገኘናቸው የ71 ዓመት አባት በበኩላቸው የትግራይ ህልውናን ለማጥፋት በፊት ቀብረናቸው የነበሩ አህዳውያን በአሁኑ ወቅት በመነሳታቸው ለመመከት የበኩሌን ለመወጣት ዝግጁ ነኝ ሲሉም ይናገራሉ። ንሕና ቅድም ክብል ዘካየድናዩ ፈትሐዊ ቃልሲ ከዚህ በፊት ባካሄድነው ትግል ሀገሪቱ ከ27 ዓመት በላይ በጥሩ እድገትና ልማት ላይ ነበረች። ይህ ለመላ የኢትዮጵያ ህዝብ ድል ነው የነበረው። ነገር ግን በፊት ቀብረናቸው የነበሩ አህዳውያን ህልውናችንን ለማጥፋት ተነስተዋል። ይህን ለመታገል በጦር ግንባር ላሉ የትግራይ ልጆች የበኩሌን ላበረክት ነው የመጣሁት። ይህ ብቻም አይደለም፣ እስከ ህይወት መስዋዕት ለመክፈል ዝግጁ ነኝ። ከይደ አብ ቅድመ ግንባር እውን ህይወቴ እውን ኮፊ ደልዎ እየ ማለት እዩ። በመጨረሻም በትግራይ ህዝብ ላይ ታውጆ ያለው የዘር ማጥፋት ጦርነት የዓለም አቀፍ ማህበረሰብ ሊያወግዘውና ሊታገለው ይገባልም ብለዋል። ፋሽስቱ የአብይ ቡድን በህዝቦች ላይ የፈጸመ ያለው ስቃይና መከራም ለማስቆም የመጨረሻ የትግል ምዕራፍ ለማድረግ መወሰኑ ቄሮ ገለጸ። የኦሮሚያ ክልል የጸጥታ ኃይሎች፣ ባለሀብቶችና የአገር ሽማግሌዎች የአብይን አገዛዝ ለማስወገድ በሚደረገው ትግል ከጎን እንዲቆም ቄሮ ጠይቋል። ስለሽ ሀጎስ
በአብይ አህመድ የሚመራው ህግ ወጥ ወራሪ ቡድን በህዝብ ላይ የሚያደርሰው ግፍና ጭቆና ከናካቴው ለማጥፋት የመጨረሻ የትግል ምዕራፍ አስመልክቶ ቄሮ መግለጫ ሰጥቷል። ህገ መንግስታዊ እውቅናም ሆነ ህዝባዊ ቅቡልነት የሌለው ህግ ወጥ የሽፍቶች ስብስብ ህጋዊ ምርጫ በሚያካሄድና የራስን እድል በራስ የመወሰን ህገ መንግስታዊ መብታቸው እንዲከበርላቸው በሚጠይቁ የፖለቲካ ድርጅቶችና ህዝቦች ጅምላ እስርና ጭፍጨፋ እያደረሰ ያለ መሆኑን ቄሮ በመግለጫው አስፍሯል። ከዚህ የአረመኔዎች የመንጋ ስብስብ ነጻ ለመውጣት ቄሮ ከኦሮሞ ህዝብ ጋር ብሎም በአጠቃላይ ከኢትዮጵያ ህዝብ ጋር በመተባበር ለመታገል መወሰኑን በሰጠው መግለጫ አሳውቋል። ህግ የማያውቀውና ህግ የማያቅ ህገ ወጡ የአብይ ቡድን ምንም አይነት የእድገትና የልማት አቅጣጫ ሆነ ንድፍ ሳያወጣ በስመ መንግስት የሚጠይቀው ግብር መሳሪያ ገዝቶ ወገኖቻችንን እያጠፋ መሆኑን ገልጾ የአብይ አህመድ ቡድን ግብር የመሰብሰብ መብት የሌለው ህገ ወጥ ሽፍታ መሆኑን ህዝቡ ተረድቶ ቡድኑ የጥላቻ ጡንቻ የሚያፈረጥምበት የኢኮኖሚ ምንጭ ግብር ካለመክፈር ጀምሮ ለእኩይ ዓላማው ማስፈጸሚያ የሚጠቀምባቸው ዕቃዎችና ቁሳቁሶች የሚያጓጉዝባቸው ዋና ዋና መንገዶች እንዲዘጋ ቄሮ በመግለጫው ጥሪ አቅርቧል። አያይዞም በመግለጫው የሀገሪቱ ባለሀብቶችና የጸጥታ ኃይሎች ከህዝብ ጎን በመቆም እንዲታገሉና ብሔራዊ የሽግግር መንግስት በሀገሪቱ እንዲመሰረት ትብብር እንዲያደርጉ ጥሪ አቅርቧል። በትግል ምዕራፉ የመጀመሪያ እቅድ በእስር ቤት የሚገኙ የፖለቲካ እስረኞች ማስፈታት፣ በህዝቡ ላይ የሚደርሰው አሰቃቂ ግድያ አስቁሞ የህዝብ ሰላምና ደህንነት ወደ ነበረበት መመለስ ሲሆን የመጨረሻ ግቡ ደግሞ ሀገሪቱ ሁሉም ብሔሮችና ብሔር ብሔረሰቦች እኩል ተጠቃሚ የሚሆኑባትና የራስን እድል በራስ የመወሰን መብታቸው የሚረጋገጥባት እንድትሆን ማድረግ የቄሮ የመጨረሻ ግብ መሆኑን በመግለጫው አሳውቋል። የፋሽስቱ የአብይ ቡድን በትግራይ ህዝብ ላይ በለኮሰው ጦርነት ሁሉም ወገኖች በአስቸኳይ ተኩስ የማቆም ስምምነት እንዲያደርጉ የተባበሩት መንግስታት የሰብአዊ መብት ጽሕፈት ቤት አስጠነቀቀ። በንጹሃን ዜጎች እየተፈጸመ ያለውን ሞት፣ መፈናቀልና ስጋት እንዲቆምና ዓለም አቀፍ የሰብአዊ መብት እንዲከበር ማስጠንቀቂያው ዘ ዋሽንግተን ፖስት ዘግቧል። ሳሙኤል ገብረታቴዎስ። ጨፍጫፊውና ሰው በላው የአብይ ቡድን ሰው ጦርነት እስካሁን ለሺዎች ሞትና በ10ሺዎች የሚቆጠሩ ዜጎች ለስደት በመጋለጣቸው ጦርነቱ ብዙ የዓለም ማህበረሰብ እያወገዙት ይገኛል። ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ እያካሄደው በሚገኝ ጦርነት ከኢትዮጵያ ወደ ሱዳን የተሰደዱ ንጹሐን ዜጎች 31,000 መድረሳቸው ሮይተርስ ዘግቧል። በጦርነቱ በመቶዎች ምናልባትም በሺዎች የሚቆጠሩ ሰዎች ለሞት እንደተጋለጡ የገለጸ ሮይተርስ የተባበሩት መንግስታት ኤጀንሲዎች በስድስት ወራት ውስጥ በአምባገነኑ የአብይ ቡድን የተከፈተ ጦርነት ለመሸሽ ወደ ሱዳን 200,000 ስደተኞች ሊሰደዱ እንደሚችሉ የተባበሩት መንግስታት የስደተኞች ኤጀንሲ ማቀዳቸው በዘገባው አስፍረዋል። በሱዳን የሚገኙ የዩኒሴፍ ተወካይ አብደላ ፋደል በጦርነቱ እየተሰደዱ ላሉ ዜጎች የበሽታ መሰራጨት ስጋት እንዳለባቸው ገልጸው ከስደተኞቹ ውስጥ ግማሽ ያህሉ ህጻናት መሆናቸውንም አሳውቀዋል። ሰው በላው በሆነ የአብይ ቡድን በትግራይ ህዝብ ላይ እያካሄደው ባለው የዘር ማጥፋት ጦርነት በሀገሪቱ ሁሉንም አቅጣጫ በሽብር እየተሰደዱ ላሉ ዜጎች የተባበሩት መንግስታት ኤጀንሲዎች ምግብ ለማቅረብና አዳዲስ ካምፖችን ለማቋቋም የሚውል 50 ሚሊዮን ዶላር ገንዘብ በአፋጣኝ እንደሚያስፈልግም አሳውቀዋል። ታዲያ ይህ በፋሽስቱ የአብይ ቡድን እየተፈጠረ ላለው የኢትዮጵያ ዜጎች ግድያና ስደት የተባበሩት መንግስታት የሰብአዊ መብት ጽህፈት ቤት እንዲቆም ማስጠንቀቁን ዘ ዋሽንግተን ፖስት ዘግቧል። ወደ ሱዳን ከተሰደዱ ኢትዮጵያውያን ባገኙት መረጃ በጨፍጫፊው የአብይ ቡድን ወታደሮች የጅምላ አመጽና የሚያስፈሩት ትዕይንቶች እየፈጸሙ ማየታቸውን በመጥቀስ የቡድኑ ወታደሮች በእብደት ንጹሐን ሰዎችን እየገደሉ መሆናቸው ባገኘው መረጃ ማረጋገጡ፣ ሁሉም ወገኖች በአስቸኳይ የተኩስ አቁም ስምምነት እንዲስማሙ ማሳወቁ ዘ ዋሽንግተን ፖስት በዘገባው አትተዋል። የተባበሩት መንግስታት የሰብአዊ መብት ጽህፈት ቤት በወራሪው የአብይ ቡድን የግጭቶች መባባስ እንዲቆም የዜጎችን ጥበቃና ሰብአዊ ተደራሽነት ዓለም አቀፍ የሰብአዊ ህግን እንዲከበርም አስጠንቅቋል። ይህ በጨፍጫፊው የአብይ ቡድን እየተፈጸመ ያለው የዜጎች ጭፍጨፋና የዘር ማጥፋት ጦርነት የውጭ ዜጎችም እያወገዙት ይገኛል። ዜናው በዚህ አበቃ። ስለተከታተላችሁ እናመሰግናለን። ክብረት ይስጥልኝ።